ጤና ይስጥልን፣ ጤና ይስጥልን። ወጌ አዲሱ ነኝ፣ ተመልሼ መጥቻለሁ። ይህ ቻናል ሳይበር ሴኩሪቲ ኢትዮጵያ ይሰኛል። ሆስት ማድረገውም ወጌ አዲሱ ነኝ። ዋንስ አጌን ጀነራል ነገሩን እናያለን፣ ፕላስ ሪስኩንና እንዴት ሪስኮቹን ሚቲጌት እንደምናደርግ እናያለን። ይህንም ቪዲዮ የምትመለከቱ ሰዎች እኔ የሚመክራችሁ ስለ ዳርክ ዌብ ይህንን ቪዲዮ አይታችሁ መጠቀም የምትፈልጉ ሰዎች ፕሊስ ፕሊስ፣ ይሄ ቪዲዮ ጀነራል ነው፣ ሃይላይት ሌቨል ነው። በጣም ሪስኩ ከፍተኛ ስለሆነ እኔ ሪሰርች እንድታደርጉ መክራችኋለሁ ከመጠቀማችሁ። ካልሆነ ባትጠቀሙ ይሻላል። ይሄ ከእሳት ጋር እንደመጫወት ነው። እሳትን ኮንትሮል አድርጎ መጠቀም እንደማለት ነው። ካላወቃችሁት እሳቱ ያቃጥላቸዋል ማለት ነው። ምንም ሬጉሌሽን እዛ ጋር የለም ዳርክ ዌብ ላይ። ስለዚህ በጣም ኢሌጋል የሆኑ አክቲቪቲዎች ይፈጸማሉ። ኢሌጋል የሆኑ ሰዎች፣ በጣም ክሪሚናል ሰዎች አሉ። አይ ነው ኤንሲኤ ትራክ ያደርጋል። ህገወጥ ሰዎችን እያሰሰ ለህግ ያቀርባል። ግን ኢስናት ኢዚ አነነመስ ስለሆኑ ብዙዎቹ እነሱን ለመያዝ በጣም ጊዜ ይወስዳል፣ ሪሶርስ ይወስዳል። ዋናውም የማይዙት ምክንያት በጣም ሪሶርስ ስለሚወስድ ብዙ ጊዜ ይታገሳሉ። የሆነ ትሬሽሆልድ ሲያልፉ ነው ክሪሚናሎችን እንደውም የሚይዟቸው። እስከዛ ድረስ ትንንሽ ህገወጥ ነገሮች ሲፈጸሙ ለሁሉም፣ ምክንያቱም በጣም ብዙ ስለሆነ ለሁሉም መድቦ ሪሶርስ መድቦ አይችሉም፣ ኮስት ያደርጋል ማለት ነው። ስለዚህ ኢሌጋል አክቲቪቲዎች በጣም ስላሉ እዛ ውስጥ ፕሊዝ አክሰስ ማድረግ የምትፈልጉ ሰዎች ሪሰርች ሰርታችሁ በበቂ ሁኔታ አዌርነስ ካገኛችሁ በኋላ ነው ወደዛ መሄድ የምትችሉት ማለት ነው። ለሲ ሪስኩንና እንዴት ሚቲጌት እንደምናደርግ እናያለን። በኢንተርኔት ዓለም ዌብሳይትን ስናይ ባይ ዘ ወይ እኛ የምንጠቀመው በሰርች እንጂን የምናገኘው ዌብሳይት የኢንተርኔቱን ዓለም 1% ነው የሚባለው። በጣም ታይኒ ነው እኛ የምንጠቀመው። እዚህ ሰርች ኢንጂን ጎግል ላይ የምናገኛቸው ዌብሳይቶች በጣም ታይኒ ናቸው። የአይስበርግን ኤግዛምፕል እዩ። እዚህ ስክሪኑ ላይ እንደምትመለከቱት አይስበርግ የሚታየው በጣም ትንሽዬ ነው፣ የማይታየው ደግሞ በጣም ትልቅ ነው። አይስበርግ የማይታየውን አይስበርግ እንደ ዲፕ ዌብ የያዙት። ዲፕ ዌብ ማለት በሰርች ኢንጂን ኢንዴክስ ማይደረጉ ወይንም አክሰስ ማይደረጉ ነገር ግን ባለቤቶቹ ፈቅደው ሎጊን ክሪደንሻል ሰጥተው አክሰስ የምታደርጉት ዌብሳይቶች ሁሉም ዲፕ ዌብ ይባላሉ። ደግሞ የዲፕ ዌብ የተደበቁ ኢንቴንሽናል የተደበቁ ዳርክ ዌብ ይባላሉ። ብዙ ጊዜ ዲፕ ዌብን እና ዳርክ ዌብን ብዙ ሰዎች እንደ ኢንተርቼንጀብል ይጠቀማሉ። ነገር ግን ዲፕ ዌብ ማለት በሰርች እንጂን ማታገኙት ነገር ግን እንዳይገኝ በሰርች እንጂን አክሰስ እንዳይደረግ የተደበቀ ነው። ሌጋል አክቲቪቲ የሚፈጸምበት ካምፓኒዎች ሊያደርጉ ይችላሉ። ካምፓኒዎች ደግሞ ክሬደንሻል ፕሮቫይድ ሲያደርጉ አክሰስ የምታደርጉበት ወይንም ሳይንን ሪኳየር የሚደረግበት ነው ማለት ነው። ለምሳሌ ፔይዎል፣ ከፔይዎል ወይንም ከፍላችሁ የምትጠቀሙት ዌብሳይቶች ብዙ ጊዜ ዲፕ ዌብ ስር ይወርቃሉ፣ ዊች ኢዝ 99% ኦፍ ዘ ኢንተርኔት። ዳርክ ዌብ ግን ኢንቴንሽናል የተደበቀ ነው። በኖርማል ብሮዘር አትጠቀሙትም ወይም አክሰስ ማድረግ አትችሉም። ስፔሻል የሆኑ ቱሎች ያስፈልጋሉ። ስለዚህ ስለ ዳርክ ዌብ ስናወራ ኢንዴክስ አይደረግም በኖርማል ብሮዘር። ሪኳየርድ ቶር የሚባል ብሮዘር አለ። የኦኒየን አይነት ኮንሰፕት ነው። ኦኒየን ወይንም ሽንኩርት፣ ቀይ ሽንኩርት አሁን ስትልጡት መጨረሻ ላይ አደርሱም አይደል? ብዙ ሌየሮች አሉት እና ዳርክ ዌብም እንደዛ ነው። ኢንክሪፕሽኑ በብዙ ሰርቨሮች መሀል አልፎ ነው ኮሚኒኬሽን የሚፈጥረው። አራት ኢንክሪፕሽን ፕሮሰስ ውስጥ ያልፍና ነው መጨረሻ ላይ አክሰስ የሚያደርገው። ስለዚህ ቶር ብሮዘር ሰርች ብታደረጉ ቶር ብሮዘር ብላችሁ ሰርች ብታደረጉ ሞር ኢንፎርሜሽን ታገኛላችሁ። እሱ ብሮዘር ስፔሻሊ ለዳርክ ዌብ ክሬት የተደረገ ነው። እሱን ብቻ በመጠቀም ነው ዳርክ ዌብን አክሰስ የምታደርጉት። ክሮምን፣ ጎግል ክሮምን፣ ኤጅን ኦር የተለያዩትን መጠቀም
በዛ ማግኘት አትችሉም። ዳርክ ዌብ የሚጠቀሙ ሰዎች በብዙ ጊዜ ህገወጦች ናቸው። ነገር ግን ለበጎም የሚጠቀሙ ሰዎች አሉ። ለምሳሌ ፍሪ ስፒች፣ ጋዜጠኞች። ባይ ዘ ወይ ብዙ ብዙ ጋዜጠኞች ወይንም ካምፓኒዎች እንደ ኒውዮርክ ታይምስ፣ እንደ ዋሽንግተን ፖስት ያሉ ካምፓኒዎች በብዛት አላቸው የዳርክ ዌብ ተጠቃሚ ናቸው። ፍሪ ስፒች የሚፈራ ሰው ለህይወቱ የሚፈራ ግን ምስጢርን የሚያውቅ ማካፈል የሚፈልግ ሰው አነነመስሊ ገብቶ ዳርክ ዌብ ላይ ያካፍላቸዋል ማለት ነው። ይህንን ኢንፎርሜሽን ከነሱ ውጪ ሌላ የሚያገኝ ሰው አይኖርም ማለት ነው። አይኖርም ማለት ነው። ይሄ በጣም ከባድ ነው። አነነመስ ሆናችሁ ነው የምትጠቀሙት። ባት ኢትስ ኤ ሄቨን ፎር ኢሌጋል አክቲቪቲስ ወይንም ኢስ ሃት ቤድ ይላሉ ፎር ኢሌጋል አክቲቪቲስ። እዛ ጋ ሬጉሌሽን፣ ምክንያቱም አነነመስ ሆነ ስለምትቀርብ ማንነት ስለማይታወቅ በብዙ ነገር ወንጀሎች ይፈጸማሉ ማለት ነው። ኢሌጋል የሆኑ ሀክ የተደረጉ ክሬዲት ካርዶች ይሸጣሉ፣ ሶሻል ሴኪሪቲ ይሸጣል፣ እዛ ዴቢት ካርዶች ይሸጣሉ፣ ሶሻል ሴኪሪቲ አይደንቲቲ ቲፍ ሰርቆ ይሸጣሉ። ከዛም አልፎ ብር ካለ ደግሞ ሀከሮችን መግዛት ትችላለህ። የኖርዝ ኮሪያ ሀከሮች ሊሆኑ ይችላሉ፣ የራሽያ ሀከሮች ሊሆኑ ይችላሉ። እና ገዝተህ መጠቀም ትችላለህ። በጣም ኢሌጋል አክቲቪቲ ድራጎች በጣም እንደ ልብ የሚሸጡ ናቸው። እና ሌላው ደግሞ ቢትኮይን፣ ብዙዎቹ ኢሌጋል አክቲቪቲዎች የሚገዙት የሚሸጡት በቢትኮይን ነው። እና የቢትኮይን አክቲቪቲ በጣም አለ። እስኪ ደግሞ ምን አይነት ሪስኮች አሉ፣ የቱ የቱ ጋር ነው ሪስኮቹ የሚለውን ነገር እስኪ ዲፋይን እናድርግ ሪስኮቹን። ሶ ዌር ኢዝ ደ ሪስክ? ሪስኩ ሃርድዌር፣ ለምሳሌ የምትጠቀሙት ኮምፒውተር፣ የምትጠቀሙት ፎን፣ ከፎናችሁ ከሆነ አክሰስ የምታደርጉት አይፎን፣ አንድሮይድ፣ ሳምሰንግም ሊሆን ይችላል። እነዚህ ሃርድዌሮች ማንኛውም ሃርድዌር ኔትወርክ ጋር ማነት ኮሚኒኬት የሚያደርግ ማክ አድሬስ አለው። ካምፓኒዎች ያውቃሉ ማ እንደምጠቀሙ አይፒ አድሬስ እና ማክ አድሬስን በመያዝ ማለት ነው። ስትጠቀሙ እዛ ጋር ሪስክ አለ ማለት ነው። ማንነታችሁን መደበቅ አለባችሁ። ኦፕሬቲንግ ሲስተም ዊንዶውስ ኦፕሬቲንግ ሲስተም፣ የማክ አፕል ኦፕሬቲንግ ሲስተሞች አይኦኤስ ሙት ማን የትኛውን ኦፕሬቲንግ ሲስተም እንደተጠቀመ ማወቅ ይቻላል። ማኒፋክቸሮች ማወቅ ይችላሉ። ብሮዘሮች ኮሚኒኬት ሲያደርጉ ሰርቲፊኬት ያቀብላሉ። ኮሚኒኬት እርስ በርስ ይደራረጋሉ። ስለዚህ ብሮዘሮች ጋር ያለው ዳታ በቀላሉ ያንተን ማንነት አጋልጦ ሊሰጥ ይችላል። አንደኛ ለህገወጥ ሰዎች ለሀከሮች ያንተን ማንነት በእሳት እንደመጫወት ነው ብያለው፣ ያንተን ማንነት አሳልፎ ሊሰጥ ይችላል። ሁለተኛ ደግሞ ድንገት ህገወጥ ነገር ተፈጽሞ ቢገኝና ኤንሲኤ ቢፈልግ፣ ናሽናል ክራይም አድሚኒስትሬሽን ቢፈልግ በቀላሉ ያገኘሃል ማለት ነው። ሌላው ኢሜል ኢዝ ዋን ታይፕ ኦፍ አይደንቲቲ፣ የአንተ አይደንቲቲ ነው። ኢሜል የምትጠቀም ከሆነ ኖርማል ኢሜል ያ ህገወጥ ሰዎች በቀላሉ ሊያገኙት ይችላሉ። ዋይፋይን የምትጠቀም ከሆነ ደግሞ የቤትን ዋይፋይ የምትጠቀም ከሆነ አሳልፈ ኢንፎርሜሽንህን እየሰጠ ነው፣ ፓብሊክ አይፒን ከዛ ላይ ማግኘት ይችላሉ። ክሬዲት ካርድ እና ዴቢት ካርድ ኢንፎርሜሽን የምትጠቀም ከሆነ አሁን ዳርክ ዌብ ላይ ገብተህ ለምሳሌ ክሪፕቶ ከረንሲ የሌለው ሰው የሆነ የምፈልገውን ነገር መግዛት ብፈልግ ክሬዲት ካርዱ ከተጠቀመ ዳር ኢንፎርሜሽን ኢዝ አት ሪስክ። ህገወጦች በቀላሉ ያገኙታል ማለት ነው። በቀላሉ ያገኙታል ማለት ነው። እና ሪስኩን ደግሞ እንዴት ሚቲጌት እናድርግ? በእኛ ቋንቋ ሚቲጌት እንለዋለን፣ ወይንም እንዴት አኖኒመስ ሆነን እንጠቀም የምለውን ነገር ልንገራችሁ። ኦፕሬቲንግ ሲስተም ታል ኦፕሬቲንግ ሲስተም ይባል አለ። ከዩኤስቢ በሚቀጥለው ቪዲዮ በደንብ እንደውም ይሄንን ኬዝ አብራራለሁ። ከዩኤስቢያችሁ ኦፕሬቲንግ ሲስተምን ራን ማድረግ ትችላላችሁ። ዋንስ ዩኤስቢውን ስትነቅሉ ሁሉም ዳታ ድሊት ይሆናል ማለት ነው።
ቶል ኦፕሬቲንግ ሲስተም ተጠቀሙ። አኖኖመስ ለመሆን ብሮዘር እንዳልኩት ሬጉላር ብሮዘሮች ቶር የሚባል ብሮዘር አለ። እሱን ነው መጠቀም የምትችሉት። እሱን ብሮዘር ስትጠቀሙ ሁሉም ዌብሳይቶች ኢንድ የሚያደርጉት ምንድነው ዶት ኦኒየን የምለው ነው። ለምሳሌ ወጌ አዲሱ ዶት ኦኒየን፣ ኤኒ ሳይት ኒውዮርክ ታይምስ ዶት ኦኒየን ነው የምለው የዳርክ ዌብ ዌብሳይቶች ማለት ነው። ዶት ኮም፣ ዶት ኦርግ፣ ዶት ናይት ምናምን የሚሉት ሰርፌስ ላይ ወይንም ክሊር ዌብሳይቶች ናቸው። እነዚህ ሜይን ናቸው የሚያልቀው በዶት ኦኒየን ነው ማለት ነው። በዶት ኦኒየን ነው። ሃትስፓት ተጠቀሙ። ዋይፋይ ስትጠቀሙ የዋይፋይ ሃትስፓት ኦፕን ፒጂፒ ፎር ኢሜይል። ይሄ ኦልድ ስታይል ነው ፒጂፒ ግን በጣም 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 አይደንቲቲያችሁን ይደብቃል። ማንኛውም የሚመጣና የሚሄደው ኢሜይል ኢንክሪፕት እንዲሆን ያደርጋል። ቢትኮይን ክፍያ የምትፈጽሙ ወይንም መግዛት የምትፈልጉ ሰዎች ቢትኮይን። ለዚህ ነው ሀከሮች ብዙ ጊዜ ከካምፓኒዎች ክፍያ ሲቀበሉ በቢትኮይን የሚቀበሉት። አይደንቲቲያቸውን እውነተኛ አይደንቲቲ ቢትኮይን ላይ አይጠበቅም፣ ሪኳየርድ አይደለም። ቢትኮይን ዋሌታችሁ በማንኛውም ማለት አኖኒመስ ነው። በእናንተ ድራይቨርስ ላይሰንስ ኦር ሶሻል ሴኪሪቲ ጋር የተገናኘ ነገር አይደለም። እንደ ባንክ አካውንት እንደዛ አይደለም። ስለዚህ ቢትኮይንን መጠቀም ግዢ የሚፈጽም ሰው ዳርክ ዌብ ላይ አኖኒመስ ሆኖ እንዲቀር ያደርገዋል። በርነርስ ኦር ነን ፐርሰናል ላፕቶፕስ መጠቀም ትችላላችሁ። አኖኒመስ ለመሆን ይረዳችኋል። ኔቨር ሼር ፐርሰናል ኢንፎርሜሽን ማንነታችሁን፣ ኢሜይል አድሬስ የምትጠቀሙትን ኢሜይል አድሬስ ኖርማል ለስራ ለምናምን ወይንም አፕሊኬሽን ለመሙላት ኦር አካውንት ለመክፈት አንድ ጊዜ እንኳን የተጠቀማችሁት ኢሜይል ዳርክ ዌብ ላይ ከተገኘ ህገ ወጦች በቀላሉ አክሰስ ያደርጋሉ። ያንን ኢንፎርሜሽን ማንነታችሁን ያውቃሉ ማለት ነው። ዳርክ ዌብን ለመጠቀም በዋናነት አኖኒመስ መሆን መቻል አለባችሁ። ሌላ ምርጫ የለም። ካልሆነ እራሳችሁን አደጋ ላይ ጥላችኋል ማለት ነው። ስለዚህ ነቨር ነቨር ሴል ኢሌጋል ፕሮዳክትስ፣ ነቨር ባይ ኢሌጋል ፕሮዳክትስ ሌሚ አዳት ኢን ዴር ሰው ይሄ ለሳይበር ሴኪሪቲ ፕሮፌሽናሎች ወይንም ወደፊት ሳይበር ሴኪሪቲን ጆይን ለማድረግ ለምትፈልጉ ሰዎች ዳርክ ዌብ የኢንፎርሜሽን እንደ ማንኛውም ዌብሳይት ሪሰርች ለመስራት ይጠቅማቸዋል። ብዙ ብዙ ኢንፎርሜሽኖች እዛ ይገኛሉ። አት ዘ ሴም ታይም ኢስ ሄቨን ፎር ኢሌጋል አክቲቪቲ ሰው በጣም ሀከሮች አሉ። እንዳልኩት ሀከሮችን መግዛት ሁላ ትችላላችሁ፣ ካምፓኒ ሀክ ለማድረግ ማለት ነው። በእርግጥ ኤንሲኦኤ በጣም ነው የሚያዩት። የሆነ ትሬሽሆልድ አላቸው። ከዛ ትሬሽሆልድ ብቅ ስትል አናትህም ብሎ ይመልሳሉ ማለት ነው። ይመልሳሉ ግን ለሁሉም ነገር እንደ ፖሊስ ነው። ሁሉንም ወንጀል ተቆጣጥሮ አይችሉም። ነገር ግን ከፍ ከፍ ያለውን ሪሶርስ መድቦ ይቆጣጠራሉ ማለት ነው። ዋና ስለ ዳርክ ዌብ አሁን የምነግራችሁ ነመር ዋናው ነገር አኖኒመስ ሆኖ መጠቀም ነው። ወዘር ዩ አር ፍሪደም ፋይደር ከሆንክም ኦር መረጃ ካለ በጣም ሴክሬት የሆነ መረጃ ካለ ወይንም ሪሰርች መስራት የምትፈልግ ከሆነ ምንድነው አኖኒመስ መሆን ዋናው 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 ነገሩ ነው ማለት ነው። አኖኒመስ ለመሆን ደግሞ እነዚህን የጠቀስኳቸውን ነገሮች መከተል፣ ቶል ኦፕሬቲንግ ሲስተም መጠቀም፣ በርነርስ ላፕቶፕ ወይንም ፎን፣ ቶር ብሮዘር መጠቀም፣ ሃትስፖት ዋይፋይ ኢንተርኔት ኮኔክሽን ስለሚፈልግ፣ ኢሜይል የምትጠቀሙ ከሆነ ደግሞ ኦፕን ፒጂፒ ኦልድ ስታይል ነው፣ ነገር ግን አኖኒመስቲን ይጠብቃል፣ ኢንክሪፕት ያደርጋል ሁሉንም ነገር። ክፍያ የምትፈጽሙ የምትገዙ ኢንፎርሜሽን ልትገዙ ትችላላችሁ፣ ለሪሰርቻችሁ የሚጠቅም በጣም ብዙ ኢንፎርሜሽኖች ስላሉ ቢትኮይን ተጠቀሙ። ይህንን ነው ዛሬ ማለት የምፈልገው። አዋንም ዲስ ኢዝ ሳይበር ሴኪሪቲ ኢትዮጵያ። አም ዩር ሆስት ወጌ አዲሱ። ባይ ፎር ናው። ታንክ ዩ ቨሪ ማች።